ገላቸው ተናገራቸው። መላኩ ለማደራችሁ አለልኛ እዚህ ተው መሰራው ቤት ፈሱን እያንዛረጠ አይከፍል ተኝቶ መዋላ ማረውን ነው ዳንቆ ነው ማነው ምንድነው ሌባ ነው እቱ ነው ይሳደን አሰጠኝ እንዴ ይሳቤ እንደ ጋሸር ገና መሽና ጋደ ነው ሰጡት ሁለት የመንጋት አለ ከዚህ በላይ መንጋት አለ እንዴ ላርሶና ነከው ሰውዬ የከፈሉትን አትረብሽ አትረብሽ ሰውዬ ላታብደኝ ነው ሳቡሉ ጃብሩን ግድ ዋጋባ ያዋሩ ተከራይ መራሩ ብር ያጨመሩ ሳቅሊ አይቶ ቆርቆሮ ላይ ማቶ ብሪ ጨምሯል አሉኛ ቤት ክራይ ያስ እንደ ተናገሩኝ ጃብሩን ግድ ባንዴት አውርጆ ዲሹን ሳፋረኩት ቴክኖሎጂን ትቸው ¡Gracias!
ሰላም።